እኔ የመጣሁት ከአሰላ ነው። ስሜ ቴዲ ይባላል። ለምስክር ነው የመጣሁት ዛሬ። እግዚአብሔርን ግን አመስግኑልኝ እስኪ አንድ። እኔ ለአምስት ዓመት ደም ይፈሰይ ነበር፣ ኪንታሮ ነበረብኝ። የእግዚአብሔር ሰው ቃል ሲያወጣ ውሃ ይዤ በቴሌቪዥን ነው፣ እኔ እዚህ አልመጣሁም። በቴሌቪዥን አይቼ ውሃዬን ይዤ ቃል ሲያወጣ እኔ ማብሬ ጸለይኩኝ፣ ያንን ውሃ ጠጣሁኝ። ከዛ እና ከእኔ ከተፈወስኩ ቀን ጀምሮ ይኸው አሁን ሰላም ነኝ። ምንም አንድት ነገር የለም። እሺ ሽንት ቤት ስሄድ ነበር፣ ሁሌ ሽንት ቤት ከሄድኩ ደም የሚፈሰው በቃ ለአምስት ዓመት ማለት ነው። ይህን ሁሉ እግዚአብሔር ድንቅ ስላደረገልኝ እግዚአብሔርን አመስግኑልኝ። ሃሌሉያ! እስኪ ከዚህ በላይ ለጌታ ከፍ ያለ እልልታ ጭብጨባ ካላችሁ አጨብጭቡ። ወንድሜ በዚህ አምስት ዓመት ውስጥ ሕክምና ሞክረህ ነበረ? አልሞከርኩም። እና ዝም ብሎ ነው የሚፈስ? ዝም ብሎ ነው የሚፈሳ። የሚገርም ነው። ዝም ብሎ ደም ነው። ምኑ ጋ እንደነካው አይታወቅም። ጌታ ግን የደሙን ምንጭ አቆመ። ለጌታ ከፍ ያለ እልልታና ጭብጨባ። አሜን። ኢየሱስ ክርስቶስ ዛሬም ይችላል። አሜን። ሃሌሉያ። አሜን። ከዛ ጊዜ ጀምሮ አንተ ቴሌቪዥን ላይ ነው ያየው? አዎ። ውሃ አንሱና ጸልዩ ሲባል ውሃ አንስተ ጸለይክ? አዎ። ያንን ውሃ ጠጣ? አዎ። ይሄ ጊዜ መቼ ነበረ? እኔ ይሄ ወር፣ ሁለት ወር፣ ስድስት ወር፣ ሶስት ወር? 15 ቀን። 15 ቀን? አዎ። ስለዚህ የ15 ቀን ኦ ጌታ ስሙ የተባረከ ይሁን። ለጌታ ከፍ ያለ እልልታ ጭብጨባ። ለሚያምን ሁሉ ይቻላል። አሜን። አንዳንድ ጊዜ እንግዲህ የእምነታችሁ ልክ ነው እግዚአብሔር ያላገላችሁን ነገር ወደ እናንተ ሕይወት በፍጥነት የሚያመጣው። ይሄ ሰው እዚህ አልመጣም፣ ነገር ግን በቴሌቪዥን ውስጥ አምኖ እግዚአብሔር አምላክ ስሙ የተባረከ ይሁን። ባለፈው አይታችኋል። ቴሌቪዥኑን እያየ አጋንንቱ ከባሌ ጊኒር ነው አስሮት ያመጣው እዚህ። እግዚአብሔር አምላክ በዚህኛውም በዛኛውም ይሰራል። ለጌታ ከፍ ያለ እልልታና ጭብጨባ አምጡ። ኢየሱስ ክርስቶስ ዛሬም ይችላል። ከዛን ጊዜ ጀምሮ ፈጽሞ የደሙ ምንጭ ቆመ። አሁን ሽንት ቤት ስትሄድ ምን እንደ ድሮ ይሄ የሚፈስ ነገር የለም። ፈጽሞ ተፈውሳል። ምንም አንዲት ነገር የለም። ተነሱ፣ ቁሙና ለጌታ ክብር አጨብጭቡ እስቲ። ኢየሱስ ይባረክ። ክብሩን እግዚአብሔር ይውሰድ። ያዳነው የፈወሰው ጌታ ስሙ የተባረከ ይሁን። እጆቻችሁን ዘርጉና ለዘላለም ፈውስ ጸና በሉት። አሜን። በኢየሱስ ስም አሜን። አሜን። እግዚአብሔርን አመስግን። ያጨበጨባችሁ ሸኙት። ወንድማችን ተባረክ። ወንድሜ ሃሌሉያ። የፌስቡክ ገጻችንን ፕሮፌት ደረሰ ላቀው ህዝባር አኖይንቲንግ ቲቪ የሚለውን ላይክ እና ፎሎው ያድርጉ። እንዲሁም የዩቲዩብ ቻናላችንን አኖይንቲንግ ቲቪ ቻናል የሚለውን ሰብስክራይብ ያድርጉ። በየጊዜው የምንለቃቸውን የተለያዩ ቪዲዮዎች እንዲደርሱ የደውል ምልክቱን ይጫኑ።